ሰላም ጤና ይስጥልኝ የአይሪቲዩብ ቤተሰቦች እንዴት ናችሁልን? ዛሬ ይዘንላችሁ የመጣ ነው ሲምፕል VLC ትሪኮችን ነው። ምንድነው የዛሬው ሐሳባችን? VLC አብዛኞቻችን ለፕሌየርነት ብቻ ነው የምንጠቀመው። ነገር ግን VLC ከዛ በላይ ብዙ መስራት የሚችላቸው ትሪኮች አሉ። ወይም በVLC ማድረግ ምን ይችላል እማናቃቸው ሃይድ ፊቸሮች አሉት። ከነዛ ውስጥ የተወሰኑትን ያህል አንድ አራቱን ለማሳየት ነው የዛሬ ቪዲዮ አዘጋጅንላችሁ። ምንድነው እሱ? VLC አብዛኞቻችን ለምሳሌ አውዲዮን ቪዲዮን ወደ አውዲዮ ኮንቨርተር ሌላ ዳውንሎድ እናደርጋለን ወይም ሌላ አፕ እንጠቀማለን። ዊንዶውስ ስክሪን ሪከርደር ሌላ እንጠቀማለን። ቪዲዮ ፎርማት ኮንቨርተሮች ምናም ሌላ እንጠቀማለን። እና እኛ ለዛሬ አሰብነው እንዴት ነው እስቲ በVLC ሲምፕል ትሪኮቹን እንሰራው የሚለውን ለማሳየን ነበረ። ምንድነው የዛሬው ቶፒኮቻችን? እነኚህ የዚህ የVLC አራት ፖይንቶች ለማሳየን ነው። አንደኛው እንዴት ነው ቪዲዮ ፎርማት ያለንን የMP4 ፎርማት የሆነ ቪዲዮን እንዴት ነው ወደ አውዲዮ ወይም MP3 ፎርማት እንቀይረው የሚለው የመጀመሪያው ሐሳባችን ነው። ሁለተኛው ደግሞ ምንድነው እንዴት ነው ካፕቸር የተደረጉ ወይም ሪከርድ የቀረጽናቸውን ቪዲዮዎች በVLC ተጠቅመን ያለ ኮኔክሽን ወደ YouTube HD ፎርማት እንለውጠው የሚለው ነው። ሶስተኛው ላይ ደግሞ ምንድነው how to record window screen ወይም ስክሪናችንን ምንሰራውን ስክሪን ለቲቸር ሊሆን ይችላል ለየትኛውም ፐርፐስ ብቻ ስክሪናችንን ሪከርድ ማድረግ ስንፈልግ ሌላ አፖችን ሳንጠቀም እንዴት ነው በVLC መስራት ምንችለው የሚለው ሶስተኛ ቶፒካችን ነው። እንዲሁም እንዴት ነው በVLC ተጠቅመን ቪዲዮዎችን ዳውንሎድ ማድረግ ምንችለው የትኛውንም YouTube ላይ ያሉ ክሊፕ ሊሆን ይችላል ፊልም ሊሆን ይችላል ሾርት ሊሆን ይችላል ቲዩቶሪያሎችን ሊሆን ይችላል እንዴት ነው YouTube ላይ ፖስት አፕሎድ የተደረጉ ቪዲዮዎችን ያለ ምንም ሌላ ነገር በVLC ዳውንሎድ ማድረግ ምንችለው የሚለውን አራቱን ፖይንቶች ለማሳየት ያህል ነው። እስኪ የመጀመሪያውን ፖይንት እንየው። እንዴት ነው ቪዲዮ ፎርማት ወደ አውዲዮ ፎርማት መቀየር ምንችለው የሚለውን ነው። እሱም ለማሳየት ለምሳሌ እዚህ ጋር አንድ ቪዲዮ ፎርማት አለ ዘፈን ነው። ይህን ቪዲዮ ፎርማት ይሄ ቪዲዮ ፎርማት ዳውንሎድ የሆነው በቪዲዮ ፎርማት ነው። ሶ ይሄንን ቪዲዮ ኮንቨርተር ሳንፈልግ VLC ተጠቅመን እንዴ ወደ አውዲዮ ኮንቨርት እናረጋለን የሚለው የመጀመሪያ ሐሳባችን ነው። መጀመሪያ VLC ያችሁን ትከፍታላችሁ። VLC ያችሁን ደከፈታችሁ ማድረግ የሚጠበቅባችሁ ነገር እዚህ ጋር ሚዲያ ምትል ኦፕሽን አለች። ከዛ በፊት ግን ለነግራችሁ የምፈልገው ነገር ሄልፕ ሚለው ላይ በመግባት VLC ያችሁን ቼክ ማድረግ ትችላላችሁ። ኒው ቨርዥን ነው አይደለም የሚለው አብዛኛውን ጊዜ ምንድነው ፊቸሮች አፕዴት በሆኑ ቁጥር ወይም እንጠቀምባቸው አፕሊኬሽኖች አፕዴት በሆኑ ቁጥር ነው ፊቸሮች አድ እየተደረጉ የሚመጡትና የVLC ቨርዥናቹ ታች ከሆነ ወይም ቨርዥናቹ ወደ ላይ ከፍ ያላለ ከሆነ እዚህ ጋር ገብታችሁ ሄልፕ ላይ አባውት ሚሊዮን ማየት ትችላላችሁ። 3.0.10 የኔ VLC ቨርዥን ነው ማለት ነው። ሶ አፕዴት ማድረግ ትችላላችሁ። እዚሁ ላይ አሁን ያለውን አይቻለሁ 3.0.11 ነው። እኔ አሁን ስላልፈለኩት ነው ቼክ ፎር አፕዴት ሚለው ላይ ቼክ አድርጋችሁ እናንተ ካላችሁበት ቨርዥን በጣም ከራቀ VLC-ውን አፕዴት ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ሜቢ VLC-ያችሁ ቨርዥኑ በጣም የወረደ ከሆነ አንዳንዴ ፊቸሮቹን አድ ላያደርግ ስለሚችል ነው። እሺ እስኪ ቪዲዮን ኮንቨርት እናድርግ። መጀመሪያ ሚዲያ ምትሏን እንጫናታለን። ከዛ ኮንቨርት ኤንድ ሴቭ ምትል በተናለች ሾርትከት ኮንትሮል አር መጠቀም ትችላላችሁ። ኮንቨርት ኤንድ ሴቭ ምትሏን እንጫናታለን። ምንድነው የሚያመጣልን ዊንዶው? ኮንቨርት የሚደረገውን ፋይል ወደዚህ ዳሽ
አድ ማድረግ አለብን ማለት ነው። ሶ አድ በተነን እንጫንና ምን ፈልገው እኔ ለምሳሌ ያኩኑ ቪዲዮ ነው ዘፈን ነው ክሊፑን ነው ወደ አውዲዮ ኮንቨርት ማድረግ እንፈልገው ስለዚህ እሱን ተጫንኩት። ከዛ ከታች ምን ላለን እዚ ዳውን ሮ ቀስቷ ላይ እሷ ላይ እንጫንና ኦፕን እንላታለን። ሶ እሱን ሰሌክት ያደርግልናል ማለት ነው። ፋይላችንን ሰሌክት ካረግና አድ ካረግን በኋላ ማልቲፕል ፋይል አድ ማድረግ ትችላላችሁ። ሁለተኛ ፋይል ሶስተኛ ፋይል አድ ማድረግ ትችላላችሁ። ከዛ ቀጣይ ታች ተጭናችሁ ኮንቨርት ትልታላችሁ። ኮንቨርት ስትሉት ወደ የትኛው ፋይል ታይፕ ነው ኮንቨርት እንዲያደርግልን የፈለግነው የሚለውን እዚህ ጋር ነው መተምናየው። ሶርሱ እኛ የሰጠነው ፓዝ ነው ወይም እኛ ይሄንን ቪዲዮ ብለን ያስገባንለት ነው። ሶ ምን ቀይረውን ፋይል ፎርማት ደግሞ እዚችኛዋ ዳውንሮ በተን ላይ መተን እንመርጣለን። እኔ የምፈልገው አሁን አውዲዮ ኤምፒ 3 ፎርማት ስለሆነ እሷን ሰሌክት አረጋታለሁ ማለት ነው። ከዛ ምንድነው ዲስቲኔሽን ማለት ደግሞ ይሄንን ኮንቨርት ካረገ በኋላ ፋይሉን የሚያስቀምጥበት ሎኬሽን ፓዝ ማሳየት አለብን። እሱን ብሮዝ ማድረግ አለብን። ብሮዝ ምትሏን ላይ እንጫንና እኔ ዲስክቶፕ ላይ ያዘዝኩት የፈለጋችሁት ፎልደር ላይ ማዘዝ ትችላላችሁ። በዚህ በኩል ዲስክቶፕ ላይ ያዘዝኩት ቪዲዮውን ደግሞ ፋይል ኔም መስጠት ስላለብን ፋይል ኔሙን አስቀምጦልናል። ሶ እኔ ሌትስ ዋን አልኩት። ሴቭ የሚያደርግልን ታይፕ ምንድነው? ኤምፒ 3 ፎርማት ነው ማለት ነው። ሶ ሴቭ እንልና ስታርት ማድረግ ነው። ምንድነው አንደኛ በጣም ኢዚስት በቀላል ሰከንድ አሁን ለምሳሌ የ5 ደቂቃ ቪዲዮ የ4 ደቂቃ ቪዲዮ በሰከንድ ውስጥ ነው ኮንቨርት የሚያደርገው። ታይም የማይጠይቅም ያን ያህል ኦሬዲ አሁን አርጎ ጨርሶታል ማለት ነው። ከኛ የሚጠበቀው ሄደን ማየት ነው። ይሄው ዴስክቶፕ ላይ ነበር ያዘዝኩት ዴስክቶፕ ላይ አስቀምጦታል ማለት ነው። ሄል ቪዲዮ እንደምታዩት 4 ደቂቃ ኦልሞስት 4 ደቂቃ የሚሆነውን ቪዲዮ 3 ሰከንድ ኮንቨርት አድርጎ ያስቀምጥልናል ማለት ነው የምንፈልገው ቦታ ላይ። ሶ ሌላ አፖችን VLC ያለን ሌላ ኮንቨርተሮችን ምናምን መጠቀም ያስፈልገንም ማለት ነው። በዛው በቪልሲ ተጠቅመን ዊንዶዋችንን ሳናጫንቅ ሌላ ሶፍትዌሮችን አድ በማድረግ ሳናጫንቅ መጠቀም እንችላለን ወደ አውዲዮ ኮንቨርተርነት። ወደ ቀጣይ ቶፒካችን ስንሄድ ቀጣዩ ደግሞ እንዴት ነው ካፕቸር ያደረግነውን ቪዲዮ ወይም የቀረጽነውን ቪዲዮ ወደ ዩቲዩብ ፎርማት እንቀይረው የሚለውን ነው። እዚህ ጋር ምንድነው ያለው ሐሳብ ቪዲዮዎቻችንን ሪከርድ ልናረግ እንችላለን አንድሮይዳችንን ተጠቅመን በዌብካም ሊሆን ይችላል ብቻ የትኛውም ካሜራ ካፕቸር የተደረጉ ቪዲዮዎችን ዩቲዩብ ላይ አፕሎድ ስናረግ ራሱ እንዳንቸገር ምን ማድረግ አለብን ነው ወደ ዩቲዩብ ስታንዳርድ ኮንቨርት እናረጋለን። እና ያንን ካፓቢሊቲ VLC ያለው ወይም ያንን አቅም የማድረግ አቅም VLC ፊውቸሩ ስላለው ያንን ነው ማየት እንፈልገው። ሁለተኛ ላይ ሶ VLCያችንን ከፍታለን። እንደ ቅድሙ ነው ስቴፑ ተመሳሳይ ነው። ምንድነው ብቻ ሚዲያ ላይ ኮንቨርት ኤንድ ሴቭ ብለን እንመርጣው እዚህ ጋር አድ ምናረጋው ሪከርድ ያረግነውን ዲቫይስ ሪከርድ ባረግነው ዲቫይስ ሪከርድ የተደረገውን ይሆናል ማለት ነው። እኔ ላሁን ሪከርድ ያረኩት ነገር ወይም የቀረስኩት ቪዲዮ ስለሌለ ችግር የለውም የትኛውን ቪዲዮ ፎርማት ሰሌክት አረጋለሁ። ሶ እሱን ቪዲዮ ፎርማት ሰሌክት ካረጋችሁ በኋላ ምን እንላለን እዚህ ጋር ታች ላይ ኮንቨርት ኤንድ ሴቭ እንደምትሏ እንደ ቅድሙ ኮንቨርት እንላለን። ሶ እዚህ ጋር ኮንቨርት ስናረግ ኮንቨርት ፕሮፋይሉን ነው መቀየር ያለብን። ሶ አውዲዮ የነበረውን ሁለተኛ ቶፒክ ምንድነው ታች ላይ እጪ ኦፕሽኖችን ስንመርጥ ታች ላይ ቪዲዮ ፎር ዩቲዩብ HD ምትላለች እሷን ሰሌክት እናረግና እንዳሁን ምን እናረጋለን ዲስቲኔሽን ዌብ ፋይሉ ኮንቨርት ከተደረገ በኋላ የሚቀመጥበትን ቦታ እንመርጥለታለን። ሶ እሱን ከመረጥነው በኋላ ፋይል ታይፕ ኦሬዲ MP4 ነው ወይም ሪከርድ ያደረግነው ቪዲዮ ነው ኮንቨርት የሚደረገው በዩቲዩብ ስታንዳርድ ነው ማለት ነው። ሶ ሴቭ እንለዋለን።
እስኪ ስታርት ብለን እናስጀምረው። ይሄው ጀመረ ማለት ነው። የአምስት ደቂቃ ቪዲዮ ነው። ወደ ዩቲዩብ ስታንዳርድ ኮንቨርት እያደረግልን ነው። ከቅድሙ ይሄኛው ትንሽ ታይሞችን ኮንሱም ያደርጋል። ግን ምንድነው አፕሎድ ስናደርግ አንቸገረን ነው የመጀመሪያው እና ቀላሉ ሶሉሽን። አፕሎድ ስናደርግ የዩቲዩብ ፎርማቱን ስለጠበቀ አፕሎድ በሚያደርግ ወቅት የሚያስቸግረን ነገር አይገጥመንም የሚለውን ሐሳብ ለማሳየት ነው። ኦሬዲ 3 ታይምስ ይጠይቃል። ስለዚህ ይሄንን ኮንቨርት እንዲያደርግልን እናዘዋለን ማለት ነው። አርጎ ሲጨርስ ወደ ቪዲዮአችን እንመጣል። ኦኬ ኦሬዲ ወደ 4 ደቂቃ ነው ፍርጨበት። ያ 4 ደቂቃ ቪዲዮን ወደ YouTube HD ፎርማት ለመለወጥ ሶ እናረጋለን ማለት ነው። ይሄው እዚህ ጋር እኔ ለምሳሌ ይሄንን ቪዲዮ ዳውንሎድ ያደረኩበት በጣም ሎ ኳሊቲ ነበረ። ኢቭን ኢፍ ዳውንሎድ የተደረገ ኳሊቲም ቢሆን የሚያሳየን በጣም HD ይሄ የአሚያላዴ ዘፈን ነው። ዳውንሎድ የተደረገበት ኳሊቲና እኔ አሁን ኮንቨርት ያደረኩበት ኳሊቲ ራሱ ኢቭን ኢፍ ይለያያል። ምንድነው ሐሳቡ? እናንተ የራሳችሁን ቪዲዮ ሪከርድ አድርጋችሁ ከነበረ በስልካችሁም ሊሆን ይችላል የትኛውም ዲቫይስ ተጠቅማችሁ ሪከርድ ያደረጋችሁትን ቪዲዮ ወደዚህ በመቀየር ወይም ስልካችሁን ኮኔክት በማድረግ ከስልካችሁ ላይ ያንን ቪዲዮ ወደ YouTube HD ስታንዳርድ ኮንቨርት ማድረግ ትችላላችሁ ማለት ነው። በቀላሉ VLC ተጠቅማችሁ። ሌላ YouTube ስታንዳርድ HD ኮንቨርተሮች አሉ፣ አፖች አሉ። እነሱን ኦሬዲ ዳውንሎድ ማድረግ ራሱ አይጠበቅብንም። ምክንያቱም ምንድነው አብዛኞቻችን የቪልሲ ሚዲያ ፕሌየር ተጠቃሚ ስለሆነ በዚህ ስለማስብ ነው በእኔ ሐሳብ። እሺ ሶስተኛ ቶፒካችን ደግሞ ምንድነው? ሶስተኛ አራተኛ ቶፒክ በሚቀጥለው ቪዲዮ አለ። ፕሌይ በሉት።